ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች ምእመናን ምእመናት፣ አባቶች እናቶች፣ ወንድሞች እህቶች፣ ሕፃናት እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ለባሕርይ ሽረት ለመንግሥተ መልሰት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራለን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የደህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት መንፈሳዊ ቋንቋችን፣ የእድሜያችን ማስረዘሚያ ቀመር፣ የሕይወታችን ጣዕም፣ የኑሯችን ዋስትና፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ሰአሊተ ምሕረት፣ አቁራሪተ ማዕት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ክብርና ምስጋና ይድረሳቸው። ጥቂት ደቂቃ ነው የምንነጋገረው ስለ ፈተና እና ስለ ትዕግስት እንነጋገራለን። ክርስቲያን ማለት የማይፈተን ማለት ሳይሆን የማይሸነፍ ማለት ነው። በዚህ ዓለም ላይ ስትኖሩ መከራና ፈተና ይገጥማችኋል። እናም የሚገጥማችሁን ፈተናና መከራ ታግሳችሁ ማለፍ ከአባቶቻችሁ የተማራችሁት ሕይወት ነው። ሰው ሲፈተን ለምን እፈተናለሁ ብሎ አይበሳጭም። ሲሸነፍ ነው መበሳጨት ያለበት። በዲያብሎስ ሲሸነፍ፣ በሰይጣን ሲሸነፍ ያን ጊዜ ማፈር አለበት። ሰው እንዴት ይሸነፋል? ሰው ደግሞ ለምን ይፈተናል? ያዕቆብ እንደዚህ ብሎ ይነግረናል። ብዙ ብእሲ ዘይትእገሣ ለእኩት እስመ ተመኪሮ ይነስእ አክሊለ ሕይወት ዘአሰፍሮሙ እግዚአብሔር ለሊያፈቅርዎ። በፈተና የሚጸና የተባረከ ነው። ከተፈተነም በኋላ ለሚወዱት ተስፋ ያዘጋጀውን አክሊል ይወርሳልና ይላል። እግዚአብሔር ለሚወዱት ተስፋ አድርጎ ያዘጋጀው አክሊል አለ። ለነ ቅዱስ ጊዮርጊስ ለሚወዱት፣ ለነ ተክለ ሃይማኖት ለሚወዱት፣ ለሰለስቱ ደቂቅ ለሚወዱት፣ ለቂርቆስና ለኢየሩጣ ለሚወዱት አክሊል አዘጋጅቷል። እሱን አክሊል ታግሰው ላሸነፉት ይሰጣል። በፈተና የሚጸና የተባረከ ነው። ከተፈተነም በኋላ ለሚወዱት ተስፋ አድርጎ ያዘጋጀውን አክሊል ይወርሳልና። ማንም ሲፈተን በእግዚአብሔር ይፈተናል አይበል። ሰው በራሱ ሀሳብና ምኞቱ ሲፈተን ሲሳብ ይፈተናል ይላል። ፈታኝ ምናልባት ሰይጣን ሊሆን ይችላል። ሰይጣን ግን በግድ እጃችንን ጠምዝዞ አይፈትነንም። በራሳችን ሀሳብ ስንሳብ ሰይጣን እኛ በጀመርነው ኃጢአት ላይ ሙቀት ይፈጥራል ማለት ነው። እኛ ፍላጎት ስናሳይ ነው ሰይጣን እኛን ማሸነፍ የሚጀምረው። እኛ የኃጢአት ፍላጎት ከሌለን፣ የተንኮል ፍላጎት ከሌለን፣ የውድቀት ፍላጎት ከሌለን ሰይጣን በግድ ልባችንን አይጠመዝዘው። አዳም መጀመሪያ በለስ በላና ወደቀ። ለምንድን ነው አዳም በለስ የበላ? ለፈተና በር ስለከፈተ ነው። ፍጥረታት በሙሉ ስም ሲወጣላቸው እባብ ስም እንዲወጣላት ስትመጣ ሰይጣን አድሮባት መጣ ነው። ዲያብሎስ አድሮባት መጣ። በእባብ የተሰወረው ሰይጣን ከአዳም ጋር ውይይት ሲከፍት በተለይ ያል የውይይቱን ምዕራፍ አሰፋችሁ። ሰይጣን ከተስማማ ነው የሚጥለን፣ ካልተስማማ ነው እንጥለዋለን። እኛ ለዲያብሎስ ኃይል ነው የምንሆነው በምንሰራው ኃጢአት፣ የበለጠ እንጨምርለታለን። ክርስቲያኖች ለሰይጣን የሚስማማ ሕይወት እንዳይኖራቸው መጠበቅ አለባቸው። ስለዚህ ሰው በራሱ ሀሳብና ምኞት ሲሳብ ይፈተናል። ነገር ግን በፈተና የሚጸና የተባረከ ነው። ቢርቡ እንኳን በሆዱ የማይገለል የተባረከ ነው። ቢያጣ እንኳን በማጣቱ ምክንያት ሃይማኖቱ የማይቀይር የተባረከ ነው። ሀብቴ ንብረቴ ወደመብኝ፣ ርስቴ ጉልቴ ተቀማብኝ ብሎ
የማይማረውና እግዚአብሔርን የማይወቅስ እርሱ የተባረከ ነው። ከተፈተነ በኋላ መጨረሻ ላይ የተሻለ ይሸለማል። ድል ለነሳው ከተሰወረምና እሰጠዋለሁ ይላል መጽሐፍ። ማሸነፍ ያስፈልጋቸዋል ነው ክርስቲያኖች። ይህንን ቃል የምንናገረው እንግዲህ በዚህ ምክንያት ያፈገፈጉ ክርስቲያኖች ካሉ እንደውም የበለጠ መጥበቅ አለባቸው ነው። ክርስቲያንና ምስማር ሲመታ ይጠብቃል እንጂ አይላላም። እኛ ፈተና ያጠነክረናል እንጂ አያላላንም። ሞትም ቢሆን የምንናፍቀው እንጂ የምንፈራው አይደለምና እኛ ክርስቲያኖች በሞት መንገድ ያለው እግዚአብሔር የከበረ አክሊል እንደሚያወርሰን እናምናለን። ክብርና ምስጋና ለስሙ ይሁን፣ አባቶቻችን አምላክ። ስለዚህ በዚህ ዓለም ላይ የሚኖሩ ክርስቲያኖች ፈተናን ለማሸነፍ ወገባቸውን መታጠቅ አለበት። ቅንቱ አጠቅሙ የብለው ቅዱስ ጳውሎስ ይህን ነው፣ ወገባችሁን ታጠቁ መብራታችሁን አብሩ ይላል። ወገባችሁ የታጠቀ መብራታችሁ የበራ ይሁን። ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። የመዳንን ራስ ቁር የመንፈስን ሰይፍ ያዙ። የዲያብሎስን ሽንገላ ተቃወሙ ዘንድ እንዲቻላቸው የእግዚአብሔርን ዕቃና ጦር ሁሉ ልበሱ። የእግዚአብሔር ዕቃና ጦር ጾም ነው፣ ጸሎት ነው፣ ትዕግስት ነው፣ ጽናት ነው፣ መንፈሳዊ ብርታት ነው። ይህንን የለበሰ ፈተናን ያሸነፈሃል ነው። እናም ስለዚህ በፈተና የምፈና ለያዕቆብ የተባረከ ነው። ብፁዕ ብእሲ ዘይትወገሳ ለእኪት እሱ ለተመኪሮ ይነስ አክሊለ ሕይወት ዘአሰፍሮሙ እግዚአብሔር ለሊያፈቅርዎ። በፈተና የሚጸና የተባረከ ነው። ከተፈተነም በኋላ ፈተናውን በትዕግስት ተወጥቶ ሲያሸንፍ ይላል እግዚአብሔር ለሚወዱት ያዘጋጀውን አክሊል ያወርሳል። እግዚአብሔር ላሸነፉት የሰጠውን አክሊል ሊሰጠን የታደለ አምላክ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ በዚህ ዓለም ላይ ስንኖር በፈተና ያለን ጽናት የመረታ መሆን አለበት። ክርስቲያን ማለት እንደነገርኳችሁ የማይፈተን ሳይሆን የማይሸነፍ ነው። ሐዋርያው ቅዱስ ጳውሎስ እንወድቃለን ግን አንጠፋም አለ፣ ሁለተኛ ቆሮንቶስ ምዕራፍ 6። በብዙ መከራዎች እንፈተናለን ነገር ግን አንሸነፍም። ምክንያቱም ሞትን ድል ነስቶ ሙስና መቃብርን አጥፍቶ ሞትን አሸንፎ በትንሣኤ ክብርን የሰጠን መቃብርን ባዶ ያደረገን እግዚአብሔር የኛ አክሊላችን አንታችን ስለሆነ ክብርና ምስጋና ይድረሰው። ስለዚህ የክርስቶስ የሆኑ ሰዎች ፈተና ማሸነፍ አለባቸው። ሰው እንዴት ይፈተናል ነው? እግዚአብሔር ሰውን በክፉ ይፈተናል? አይፈተንም ማለት ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር ለክፉ ነገር አይፈትንምና እርሱ ደግሞ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ምኞት ከጸነሰች በኋላ ኃጢአትን ትወልዳለች። ኃጢአትን ከተፈጸመች ሞትን ትወልዳታለች። የኃጢአት መነሻው ጽንሰ ሀሳብ ነው። የጽንሰ ሀሳብ ቀጥሎ ደግሞ ምኞት ይመጣል። ከምኞት ቀጥሎ ወደ ድርጊት ያድጋል። እኛ ገና ጽንሰ ሀሳቡ በውስጣችን ሲኖር አይናችን ለኃጢአት ሲቅለበለብ ሰይጣን ያየናል። በርታ በርታ ይለናል። በርቺ በርቺ ይልሻል። ከዚያ ለብዙ ዘመን የጠበቅሽውን ክብርሽን በአንዲት ሰከንድ አዋርደሽ ባላደረግኩት ብለሽ እንድትጠጠች ያደርግሻል። የሰይጣን ተንኮሉ ይሄ ነው። ሲያስጀምርም ጣፋጭ ያስመስለናል። ጫት የሚቅም ሰው 10 ዓመት 5 ዓመት የቃመ ሰው እንዴት ጀመርክ ብላችሁ ጠብቁት፣ ጠይቁት። መጀመሪያ መቃም ሲጀምር በስኳር ነው የጀመረው። አሁን ግን ገባባውንም እንጨቱንም ካገኘ ይበላዋል። አያስተርፈው፣ ስኳርም አያስፈልገው። ምክንያቱም ምኖራል እስረኛ ሆኗል ማለት ነው። ሰው አምኖ ለተሸነፈለት ለዚያ ነገር ባሪያ ነው ይላል። ምግብም ቢሆን ከተሸነፍንለት ባሪያ ያደርገናል። ቡናም ሻይም ቢሆን ስንሸነፍለት ባሪያ ያደርገናል። መጀመሪያ ስንጀምረው የተከተልነው ከሆነ ጥቅም የለውም። ሰው ከማንኛውም ነገር በላይ መሆን አለበት። ከሱስ በላይ፣ ከፍላጎት በላይ፣ ከምኞት በላይ መሆን አለበት። ሰው በራሱ ሀሳብ እየተሳበ ይፈተናል። ይህን ነገር ባገኘሁት ብሎ አንድ የሚነገር ታሪክ አለ። በአንድ ሀገር ዛፍ የሚያመልኩ ሰዎች ነበሩ። በየጊዜው ዛፉን ቅቤ ይቀባሉ። ህዝቡ ሁሉ ያንን ዛፍ የሚያመልክ ነው። እናም እዚያ ዛፍ ስር እያመለከ የሚኖረውን ህዝብ የተመለከተ አንድ ብቻውን የሚኖር ክርስቲያን በዚያ ከተማ ነበር። ስለተበሳጨ በሌሊት ማንም ሰው ሳያየው የተሳለ መጥረቢያ ይዞ ይሄዳል። እየሰማችሁ ነው? እሺ። የተሳለ መጥረቢያ ይዞ ይሄዳል። መጥረቢያውን ይዞ ሲሄድ ሰይጣን መንገድ ላይ እንደ እንግዳ ሰው መስሎ አስቆመው። ወዳጄ ወዴት ትሄዳለህ ብሎታል። አይ አንተ ከወዴት ነህ አለው። እኔ እንኳን እንግዳ ነኝ አለ። የዚህ ከተማ ሰዎች፣ የዚህ መንደር ሰዎች በጣም ተበላሽተዋል። ዛፍን አምላክ ነህ እያሉ እየሄዱ ይሰግዳሉ፣ ዛፍ ያመልካሉ። ስለዚህ እኔ ይህንን ዛፍ ልቆርጠው ነው የሚሄደው አለ ይባላል። ከዚያ ሰይጣኑ ምን አለው?
በፍጹም አትቆርጠው ለምን ትቆርጣለህ ወይ አባብለው ጀመር አንተ ደግሞ ምን ቤት ነህ የነሱ ደጋፊ ነህ እሱን ተተው ወደ እግዚአብሔር እንደመለሱ ዛፉ ቆርጣለህ አለ በዚህ ጊዜ ሰይጣኑ እንግዲያስ አታልፍም እኔን ካለፍከኝ ነው የምትቆርጠው ብሎ እንደ ግዙፍ ሰው ሆነበትና ተቀየረበት ከዚያ ሰውየው አማተበና እኔ የሥላሴ ባሪያ ብሎ በአንድ ጊዜ በእጁ ሲገፈጠረው ሰይጣኑ ወደቀ የሥላሴን ስም ስለጠራ ወደቀ ሰይፉን አነሳና ያዘውን መጥረቢያ አንገቱን ሊቆርጠው ሲል ቆይ በሥላሴ ስም ይዣለሁ አትቁረጠኝ አትፍለጠኝ አለው በመጥረቢያው አትቁረጠኝ አለው ምን ፈለክ ደግሞ አሁን ብሎታል ነገ ጠዋት ከእንቅልፍ ስትነሳ ሁለት የወርቅ ሳንቲሞች ታገኛለህ በየቀኑ ሁለት የወርቅ ሳንቲሞች ታገኛለህ እሱን አስቀምጥልሃለሁ ይሄንን ካላገኘ ናና ዛፉን ቁረጠው እኔንም ታርደኛለህ ትቆርጠኛለህ በዚህ ተስማምተው ተለያዩ ሰውየው ወደ ቤቱ ሄደ እንዳለውም ጠዋት ከእንቅልፍ ሲነሳ ሁለት የወርቅ ሳንቲሞች አገኘ በጣም የናፈቀ ሀብታም ሆነ ሙሉውን ቀን እንዲፈለገ ሲያደርጉ አለ ቤቱን መሬቱን ያንን መንዞሮ ሲገዛበት አለ የአካባቢው ሰዎች ሁሉ ይሄ ሰውዬ ምን አገኘ በአንድ ቀን ድንገት ተነስቶ ኃይለ ጸጋ ሆነ ብለው ደነቃቸው በዚህ ትገረማላችሁ እንዴ ብሎ ይተርክላቸው ገባ ነገ ደግሞ ሌላ የወርቅ ሳንቲሞች አገኛለሁ አለ እናም በማግስቱ እንደለመደው ትራሱን ገለጥ ሲያደርግ የወርቅ ሳንቲሞቹ የሉም ሰይጣን ይዋሻል ያቀምሳቸውና የእሱ እንደሆናቸው ሲያረጋግጥ ባህሪ አርጎ ረግጦ ነው የሚገዛው ፊታችሁን ሰብሮ ቅስማችሁን ሰብሮ አቅማችሁን ሰብሮ አንገታችሁን ሰብሮ አስደፍቶ አመዳም አርጎ እኮ ነው ሰይጣንም ያኖረው የራሱን ተከታዮች ዲያብሎስን እያመለኩ ባለጸጋም የሆኑ ሰዎች እኮ ወዝ የላቸውም በልተው አያምርባቸውም ለብሰው አይከብሩም አያጌጡም ምንም የላቸውም ገና ያስታውቃሉ ሁል ጊዜ በዓለም ውስጥ ምናምንት አድርጎ የራሱ ባሪያ አድርጎ ነው ሰይጣን የሚያኖረው እግዚአብሔር የሰይጣን ባሪያዎች ከመሆኑ ሰውረን አላችንም በዚህ ጊዜ ሲያጣ ሳንቲሞቹን መጥረቢያውን ይዞ ወጣ ሰይጣኑ መንገድ ላይ ጠበቀው እንዳ እየተዘባነነ ነው የሚያየው እንዴት ብትንቀኝ ነው አለው ምን አርጌና እኮ ሁለት የወርቅ ሳንቲሞች አስቀምጣለሁ ብለህ ክደኸኛል ትላንትና እኮ ሰጥቼሃለሁ በልቶ የለ እንዲ አለው ከዚህ በኋላ ማለፍ አትችልም በእጅ ይወድቃል አለው እግዚአብሔር ከሰይጣን እጅ ከመውደቅ የሰውረው ማለፍ አትችልም አትችልም ከዚህ በኋላ አለው እንዴት እንደማላልፍ ታያለህ ብሎ እንደለመደው እንደ ትላንትናው ጥለዋለሁ ብሎ ቢታገል ሰይጣኑ በአንድ አፍታ ጥሎት መጥረቢያውን ቀምቶት ያዘው እንደው በእግዚአብሔር ስም አትፍለጠኝ አንድ ነገር እንዲህ ልጠይቅህ ብሎታል ሰውየው ምን አለው ይህንን ጉልበት ትላንት የታስቀምጠኸው ነው ትላንትና እኮ በአንዴ ነው የወደቅክልኝ ዛሬ ግን እኔ በአንድ ጊዜ ወደቅኩልህ በአንድ ቀን ምን ጨምረ የተገኘ ብሎታል እኔ አልጨመርኩም ያው ሰይጣን ነኝ አለው አንተ ቀነስክ እንጂ ትላንትና ስትመጣ ለእግዚአብሔር ክብር ቀንተህ ስለመጣ አልቻልኩም አሁን ግን እኔ የሰጠውን ምስ ስላጎደልኩብን የመጣው አሁን የኔ ባሪያ ነህ የኔን በልተሃል ብሎ በመፍለጫው አናቱን ጣለው ይባላል እግዚአብሔር ከዚህ ይሰውረን ሰው ይቀንሳል እንጂ ሰይጣን መቼም አይጨምርም እኛ በዲያብሎስ ስር የምንወድቀው በራሳችን ሀሳብና ምኞት ስንፈተን ነው ስለዚህ ሰይጣንን እንዲበሉት ክፋት ሲመጣባችሁ ለበጎ ነው ብላችሁ ለፉት ክርስቲያን ማለት ሰይጣንን የሚያሳፍር ተፈጥሮ ያለው ነው መከራ ቢደርስበት ችግር ቢደርስበት የሚቋቋም ነው እግዚአብሔርን የምናመልከው ሁልጊዜ ፋሲካ እንዲሆንልን አይደለም በብዙ መከራና ትዕግስት ወደ እግዚአብሔር መንግስት እንድንገባ ነው እስመ በብዙ ጻማ ወድቃን አለውን ነው ባስተ መንግስት እግዚአብሔር ነው ወደ እግዚአብሔር መንግስት በብዙ ፈተና ልንገባ አለ የሚፈተን እኮ እድለኛ ነው ሊያሸንፍ ነው የሚፈተነው እግዚአብሔር ስንፈተን ብቻችንን አይተውንም ከኛ ጋር አለ እኛ ላይ የደረሰ የተለየ መከራ የለም ትላንት ብለናል ለሰው ሁሉ ከሚያወራው በቀር ብዙ መከራ አልደረሰባቸው ከሚቻላቸው መጠን ይልቅ እንድትፈተኑ የማይወድ እግዚአብሔር የታመነ ነው ከፈተናው ጋር ደግሞ መውጫውን ያዘጋጅላቸዋል ስለዚህ በፈተና የሚጸና የተባረከ ነው በፈተና ጊዜ ክርስቲያን ብርቱ መሆን አለበት ከሰይጣን እየበላ በዚህ ዓለም ላይ የእግዚአብሔር ስጦታ ያለን ባለጸጎች ነን ማለት አንችልም በጥላቻ ውስጥ ሆነን የፍቅርን አምላክ ማምለክ አንችልም ሰይጣን በብዙ መልኩ ይፈትነናል ወጣቶች በውበት ይፈተናሉ አረጋውያን በመኖር ናፍቆት ይፈተናሉ ባለሀብቶች በገንዘብ ምኞት ይፈተናሉ ሁሉም በየደረጃው ይፈተናል የሚፈልገውን ለማግኘት አፈር እየማሰሰ የእግዚአብሔርን መንገድ ይስታል የሚፈልገውን ንብረቱን ላለማጣት ደግሞ ሰይጣንን እስከ ማምለክ ይደርሳል እግዚአብሔርን በማምለኬ ክርስቲያን በመሆኔ ነው ሀብቴ የወደመብኝ ንብረቴ የተቃጠለብኝ ያለ ካለ እንደዚያ ሰውዬ እንደባለ መጥረቢያ ቀንሶ ያደረ ነው ሰይጣን አንገቱ ላይ ቆመበታል መቼም ቢሆን በእግዚአብሔር የሚማረር ተፈጥሮ አይኖርም በሰው ብእሲ ለኢቴገሳ ለእክት ነው
በመከራ የሚጸና በፈተና የሚጸና የተባረከ ነው። እኛ ስለዚህ ሰውዬ ነው በፈተና ጊዜ የቱን እንመስላለን? ባንድ ወቅት አንዲት ወጣት ልጅ በሴትነቷ በውበቷ ፈተና በዛባት። ትምህርቷን ተምራ ጨርሳ ስራ ለመያዝ ብትሄድ የስራ መልክ ማመልከቻዋን ስታስገባ ሁሉንም ነገር አሟልታ ብታልፍም እንኳን ቆንጆ ወጣት ስለሆነች ባለስልጣኖቹ የሚፈልጉት የመስሪያ ቤታቸው አባል ብቻ እንድትሆን ሳይሆን እነሱም ለልባቸው ለስጋ ፈቃዳቸው ይፈልጓታል። ግልጽ ነው የምናገረው። ስለዚህ ውበት ፈተና የሆነበት ምድር ላይ ነው ያለ ነው። በርካታ ሰዎች ትልልቆ ነው ባለስልጣኖ ነው ባለትዳሮ ነው በጣም ትንንሽ ከልጆቻቸው ኩያ ከሆኑ ሰዎች ጋር እየወደቁ ኃጢአት ሲሰሩ ይታያል። እኛ ደግሞ ከድህነታችን ብዛት የተነሳ እቺን ቀን ለፍራት ብለን ሳናውቅ ለዲያብሎስ በር እንከፍታለን። ከዚያ እድሜ ልካችን ተሰናክለን አንገት ደፍተን ጥሩ ታሪክ እንኳን አይኖረንም። የመጀመሪያ ታሪኬ ማን ነው ሲባል አያቴ ሊሆን የሚችል የአንድ መስሪያ ቤት ስራ አስኪያጅ ስራ ሊያስይዘኝ ስለፈለገ ለሱ እየወደቅኩ እንዲህ ከማለት ይሰውረን መድኃኔዓለም። ስለዚህ ይችም ልጅ እንዲህ አይነት ተመሳሳይ ፈተና ገጠማት። እንዴት ብላ ትለፈው? እናቷ ጋር መጣችና አማዬ አሁንስ የመጣውን ፈተና አልቻልኩትም፣ በየጊዜው አልፋለሁ፣ ግን ሰዎች የሚጠይቁኝ ሌላ ነው። ሰው ሁሉ በዚህ መንገድ ነው አሉ ያልፈው። እኔ ታዲያ ብቻዬን መልአክ አይደለሁ በዚህ ምድር ላይ እኔ ለምን አልወድቅም? እናቷ ይዛት ወደ ጓዳ ገባች። ሶስት ምድጃ ለኮሰችና በሶስት ድስቶች ላይ ውሃ ሞልታ በልክ በልካቸው አስቀመጠች። አንደኛ ውስጥ እንቁላል ጨመረች፣ አንደኛ ውስጥ ካሮት ጨመረች፣ አንደኛ ውስጥ ተቆልቶ የተፈጨ ቡና ወይንም የተወቀጠ ቡና በመጠን በመጠኑ በሁሉም ላይ ጨመረች። ከተወሰኑ ደቂቃዎች ከአምስት ከአስር ደቂቃ በኋላ ሶስቱንም ከፈተቻቸው። ከዚያ በኋላ መጀመሪያ የከፈተችው ካሮቱን ነበረ። ካሮቱን አንስታ አሳየቻት። ውሃውን ተመልከቹ፣ ውሃው ተቀይሯል? አልተቀየረም። ማነው የተቀየረው? ካሮቱ ነው። ምን ብሏል? ብስል ብሎ ሙክክ ብሎ ድቅቅ ብሏል። ውሃው ግን ተመልሶ ውሃ ነው። ስለዚህ ካሮቱ ምን ሆኗል? ከላይ እንደምታዩ እንቅጥቅጥ ብሎ ተሸንፏል። በሁለተኛ እንቁላሉን አሳየቻት። እንቁላሉ ምን ሆኗል ላለች ለልጇ፣ ምንም አልሆነ፣ ምንም ለውጥ የለበትም፣ ሲገባም እንደዚሁ ሲወጣም እንደዚህ ሆኗል። ነገር ግን እንቁላሉ እንደ ካሮቱ ከላይና ከውስጥ ሳይሆን ከላይ ጥሩ መስሎ ከውስጥ ነው የተሸነፈው። ከዚህ በኋላ የእንቁላል አስኳል አይኖረውም፣ ጫጩት ሊወጣ አይችልም። በጥሬነቱም ብንፈልግ እንጠብሰዋለን አንልም፣ የተቀቀለ እንቁላል ሆኗል። ዓለም ቀቅለዋለች። ሰው እንደዚህ ላይ ላዩን ውብ መስሎ ውስጡ ተበልቶ ያለቀ ሰው ብዙ ነው። ንጹህ ስለለበሰ ሀብታም ስለሆነ ባለጠጋ ስለሆነ ሰው ቆሞ ስለሄደ ሁሉም ሰው አንድ አይነት እንዳይመስላችሁ፣ የሀብታምና የድሃ መቃብር ይመስላሉ። ካሮቱና እንቁላሉ ሁለቱም ተሸንፈዋል፣ ሁለቱም ሞተዋል። የሀብታሙን ግን ከላይ በእብነበረድ አምሮ በሴራሚክ ተውቦ የሚያምር ፎቶ ፍሬም ታያላችሁ። የድሃው ምናልባት እንጨት ባላ ብቻ ተተክሎታ ይሆናል። ሲቆፈር ግን ሁለቱም የሸተተ ነው፣ ሁለቱም የከረፋ ነው፣ ሁለቱም አጽም ነው፣ ሁለቱም ምውት ነው፣ ሁለቱም በድን ነው። የሞተ ህይወት የለውም። ልዩነታቸው ይሄ ነው። እንቁላሉን ከፍታ ብታሳያት እንቁላሉ ተከክሏል፣ በስሏል። እቺ ውስጧን የተበላቸው አንድ ሰው ትመስያለሽ። በሶስተኛው ቡናውን አሳየቻት። ቡናው ጋር ግን ንጹህ ውሃ የለም፣ ንጹህ ቡና ነው ያለው። ቡናው እንደገባ የውሃውን ዓለም የእሳቱን ዓለም ቀይሮት በጣም መልካም መዓዛ ያለው ቡና ሆኗል። ልጄ በፈተናው ጊዜ የቱን ትወኛለሽ? እንደ ቡናው ታሸንፊያለሽ? እንደ ካሮቱ ከላይ ሽንፈትሽ ይታያል? ወይስ ደግሞ እንደ እንቁላሉ ውስጥሽ ተበልቶ ከላይ ጥሩ ትመስያለሽ? ሰው በጣም ከፍተኛ ጉዳት የሚደርስለት እንደ እንቁላሉ ውስጡን ተበልቶ ላዩ ጥሩ ሲመስል ነው። ለብሶ አጊጦ ሲወጣ መታየት ሁሉ ጤነኛ ይመስላቸዋል። ጥያቄ የሌለው የለም። ዓለም ሁሉ በፈተና ውስጥ ነው ያለው። ደብቆ የሚኖረው የበለጠ የተጎዳ ነው። ሶምሶን በደሊላ ተፈተነ፣ ወደቀ፣ ጸጉሩን ተላጨ። ፍልስጤማውያን መጡበት አለችው። ኃይሉ ጸጉሩ ላይ ነበረ፣ መሳፍንት 16 ላይ። ከዚያ በኋላ ሶምሶን እንደ ቀደመ አደርጋለሁ ግን አልቻለም። ምክንያቱም የዚያች አዛባዊ ሴት ጉልበት ላይ ሲወድቅ እንቅልፍ ሲወስደው የወይን ጠጅ ሲጠጣ ጸጉሩን አሻሽታ ስታስተኛው ያን ጊዜ ሞቷል። ለዓለም ተኝታችሁ ከተሸነፋችሁ ትልቁ የፈተና ሽንፈት ይሄ ነው፣ እግዚአብሔርን ያለማግኘት ይሆ። ስለዚህ ተሸነፈች፣ አልቻለችውም፣ ፈተናውን ማለፍ አቃታት፣ መንገዱ ጠፋባት። እናም ይህች ሴት መጣ ስትጠይቅ የትኛው ይሻልሻል አለቻት። ክርስቲያኖች ቡናውን መሆን አለባቸው።
የምንገባበትን ዓለም ክርስቲያን እናረጋዋለን እንጂ ሃይማኖታችንን አንቀይርም። የኛ የጸበላችን ማዛ፣ የጸሎታችን ማዛ፣ የጣናችን ማዛ፣ የጾማችን ማዛ ለሌላው ይተርፋል። በመስሪያ ቤት ውስጥ የሚሰሩ ክርስቲያን የመስሪያ ቤት ሰራተኞች አሉ። ሁል ጊዜ አብይ ጾም ወይንም ፍልሰታ ሲሆን 9 ሰዓት ሳይሞላ አይበሉም። ስለዚህ ምን ያደርጋሉ? ሽሮአቸውን የጾም ምግባቸውን ቋጥረው ቤተ ክርስቲያን መጥተው ቆመው ተሳልመው የሥራ ሰዓታቸው ሲደርስ ወደ ቢሮ ተመልሰው ይገባሉ። ከዚያም በኋላ ቲ ብሬክ የሻይ ሰዓት የሚባላል 9 ሰዓት ላይ ሌሎቹ ወደ ካፌ ለሻይ ሲሄዱ እነሱም ያችን 10 ደቂቃ የረፍት ሰዓት ተጠቅመው ማዕዳቸውን ይከፍታሉ። ከዚያስ በኋላ ምን ያደርጋሉ? በስመ ሥላሴ አማትቦ እንጀራቸውን ሲከፍቱ ሙሉ ቀን ሲበላ የዋለ ሁሉ የእነሱ ምግብ ሸቶት መጥቶ ይሻማቸዋል። የክርስቲያን ምግብ ይጣፍጣል። ክብርና ምስጋና ለአምላካችን ይሁን። ምክንያቱም ሌሎቹ አልበሉም ማለት ነው። አያቸው ሌሎቹ ሙሉ ቀን ቢበሉም ይርባቸዋል ማለት ነው። ከእነሱ ከሚባረኩት የበለጠ እነዛ በጣም ይራባሉ። የክርስቲያን ምግብ ይጣፍጣል። ምክንያቱም አቡነ ዘበሰማያት አለበት። የክርስቲያን ምግብ ይጣፍጣል። ምክንያቱም እግዚአብሔር አለበት። ያለ እግዚአብሔር ፈቃድ የበላ ደስ ብሎትን ተድላን የቀመሰ የለም። ስለዚህ እግዚአብሔር ከእኛ ጋር ነው። በጾማችን አንፈተን፣ በወዳችን ጾሙን እንጹመው፣ ጸሎቱን እንጸልየው፣ ትዕግስቱን እንልበሰው። ይህ የጨለማው ዘመን ያልፋል። ብርሃን ሲመጣ እግዚአብሔር አዲስ ያደርገናል። የመከራው ዘመን አልፎ አዲስ ፀሐይ ሲወጣ የሚሞቁት የጾሙት የጸለዩት የጸኑት ናቸው። እንደ ቡናው ያሸነፉት ወይንም እንደዚያ ሰውዬ ያልተሸነፉት። ስለዚህ አሸንፈን ለማለት ይህንን የመከራ ጊዜ የአሳሳ ክርስቲያኖች በትዕግስትና በጽናት በጾምና በጸሎት በምህላና ከቤተክርስቲያን ባለመለየት እንድታሳልፈ ያስፈልጋል። አምላካችን እግዚአብሔር ይህንን አድርገን ከእሱ ጋር እንድንኖር ይርዳን። በሰላም በሕይወት በፍቅር በስምምነቱ ይጠብቀን። የሰማነውን በልቦናችን ያሳድርብን። አሜን።